Warbanya bora ye gare, warbanya bora ye bure. Bertamares kabare, ashena ye nabre. Warbanya bora ye gare, warbanya bora ye bure. Bertamares kabare, ashena ye nabre. Warbanya bora ye gare, warbanya bora ye bure. Bertamares kabare. አደሮች እኔ ስሜ መሐመድ ሰማን ባላለው በመስከመስካን ወረዳ የዶቦቱ ለማጣቢያ ሰራተኛ ነኝ ዛሬ ከኒፍታ መሐመድ ጋር የምናየው የዘረንተን አለ እንድትከታተሉ ጋብዛችኋለሁ አመሰግናለሁ ስሜ ሚፍታ መሐመድ ይባላለሁ ከመስካን ወረዳ ከዶቡቱ ቀበሌ ገበሬ ማህበር አርሶ አደር ሚፍታ አቤት ለዘር ተዘጋጅቻለሁ አዎ ተዘጋጅቻለሁ ምን ከል ተዘጋጅቻለሁ ለዘር ተዘጋጀው ሁለት ማል ለዘራ ተዘጋጅቻለሁ ስንት ጊዜ ደጋግማ አረስከው አራት ጊዜ በስንት ስንት ቀኑ በየ 15 ቀኑ በየ 15 ቀኑ አረስከው አዎ በየ 15 ቀኑ አራት ጊዜ አርሽዋለሁ አልከኝ ለምን አስፈልገ በየ 15 ቀኑ ማረስ በየ 15 ቀኑ የማርሰው ሶስት ነገሮችን ለመከላከል አንደኛ በባለፈው አመት የቀሩ ቅሪቶችን ለማጥፋት በየ 15 ቀኑ ደጋግሜ 15 ቀን ቆይቼ አርሰዋለሁ እነዚህ ምንድናቸው አንደኛ ተባይ ሁለተኛ አረም ሶስተኛ በሽታ እነዚህ ለመከላከል በየ 15 ቀኑ ደጋግሜ አርሳለሁ ሌላው አራት ጊዜ ገልብጬ ሳርስ ተለቅ ባለ እቃ ነው ገልብጬ ማርሰው ምክንያቱም 30 ሴንቲም ገባብዬ ነው ገልብጬ ማርሰው ውስጥ ላይ ያሉ በሽታዎችን ገልብጬ ለፀሐይ ለማውጣት ፀሐይ ላይ እንዲጋለጡና እንዲሞቱ ለማድረግ ነው ሁለት ማድ መሬት በሚገባ አዘጋጅታል እኔም ደግሞ አረጋግጫለሁ ለዚህ መሬት ምን ግባቶች አዘጋጀክ ለሁለት ማድ ወይም ለ0.5 ሄክታር የሚሆን ግባት በቆሎ 12.5 ኪሎ ግራም ማዳበሪያ 50 ኪሎ ግራም ኤንፒኤስ ቦሮን እንዲሁም ከ35ኛው እስከ 40ኛው ቀን የሚጨመር ዩሪያ በሚገባ አዘጋጅቻለሁ ኤንፒኤስ ያልከኝ የድሮውን ነው ወይስ አሁን አዲስ አመጣው ነው አገዛው አዘጋጀሁት ኤንፒኤስ ቦሮን የሚባል ማዳበሪያ ነው ዝግጅት በጣም ደስ ይላል አሁን ቦይ ስታወጣ ነው አደረስኩት እኔ ከቦይ ቦይ ስንት ለክተ ነው ያወጣሃለው ቆጭበል እንዴት እንደሚለካ አሳያለሁ ሁሴን እንጨቱን አቀብለኝ ይሄ እንጨት ያስኩት 40 በ80 ለክቼ ልዘራበት ነው 80ው ያው ይሄ ነው ከዛ 40 ይሄ ነው ከዚ ማዳበራ አለ ከዚ ደግሞ ማዳበራ ይጣላል
እንደዚህ እየለካው ነው ምዘራው ሁሉም ቦይ በዚህ እንጨት ተለካለ ሁሉ ጊዜ በዚህ እንጨት አለካም ይሄን አንዴ ካየው በኋላ የበሬ ላይኛው እግር በሚሄድበት ወስጄ ሳርስ ትክክል ይመጣልኛል ጥሩ ብለኛል ይሄን እንጨት ከዘርዘር እንትን ብለ እየለካው ነው እየተጠቀምከ ነው እንደገና ከበቆሎ በቆሎ ይሄን እንጨት እየለካ ነው የምትሄደው ወይስ እንዴት ነው የምታደርገው እንዴት እንደምዘራማ አሳያለሁ እንዴት ማዳበራ እንደምዘራ አሳያለሁ ይሄ ማዳበራ 3 ግራም 3.2 ነው እዚህ ጋር አንድ ቆርኪ ማዳበራ እዚህ ጋር አንድ ቆርኪ ማዳበራ ከዛ ከዛ ቀጥዬ በቆሎ ነው የምጥለው እዚህ ጋር ይሄው አንድ በቆሎ ይጣላል እዚህ ጋር አንድ በቆሎ እንደዚህም ቀጥዬ ደግሞ እዚህ ጋር አንድ በቆሎ እዚህ ጋር አንድ በቆሎ ይሄንን ግምት ውስጥ በማስገባት ሁሉ ጊዜ ይሄን መለካት አልፈልገው ይሄንን ግምት ውስጥ በማስገባት እየለካው በግምት ተቀማለሁ እየለካት ስንት ሴንቲሜትር ነች ግራና ቀኙ ከመዳበራው ምን ያክል ርቀት አለው እቺ እንጨት በቆሎ ስዘራ ከበቆሎ እስከ በቆሎ 5 ሴንቲሜትር ነች በቆሎ ለመስራት ትረዳኛለች ከአምስት ሴንቲሜትር ወደዚህ 5 ሴንቲሜትር ወደዛ 10 ሴንቲሜትር ነች ከበቆሎ እስከ በቆሎ ድረስ 5 ሴንቲሜትር ወደዚህ 5 ሴንቲሜትር ወደዛ ከማዳበራ ወደዛ 5 ሴንቲሜትር ወደዚህ ለመዝራት ትመቸኛለች አዘራሩ በሚገባ ሳይተኛል ጥልቀቱስ በምን ያህል ሴንቲሜትር ነው በቆሎ ምጥለው አፈርስ ምን ያክል እንት ነው መታለብሰው አለባበሱ እንዴት ነው እና ጥልቀቱ እንዴት ነው ብለ ጠይቀኛል መጀመሪያ እርፌንና ድግሬን አዘጋጅቻለሁ በወደታች ጥልቀት እንዳዩ ጋር በደንብ ጥልቀቱን ከ7 እስከ 10 ሴንቲሜትር እንዲዩ ጋር አዘጋጅቻለሁ ዘሩና ማዳበራውን ከዘራው በኋላ ከ3 እስከ 4 ሴንቲሜትር በስሱ እንዲለብስ በግሬ አከፍነዋል ቦይ ስታወጣ ነው ደረስኩት እኔ ማዳበራና በቆሎ ሚጥልል ሰው አለ ወይስ ራስም ትችለዋለ እኛ ዘር የምንዘራው 1:5 አለን በየልማት ቡድናችን 1:5ታችንን በማሰባሰብ አንዳችን ዛሬ የኔን እንዘራለን ነገ ያንደኛውን እንዘራለን እንደዚህ ይላል በየ1:5ታችን የሁላችንን በተራ እንዘራለን አቤት ና ይኸውልህ ይሄ 40 ነው 40 ሴንቲሜትር ነው አዎ ከዛ ይሄው ማዳበራ ትጥላለህ እንደዚህ ያረክ ትጥላለህ እሺ በየ40 ሴንቲሜትሩ አንዳንድ ቆርኪ ማዳበራ ቆርኪ ትጥላለህ አዎ እዚህ ጋር ትጥላለህ እሺ ለታ እንደዚህ እጄን እንደዚህ ያስገባ ሙሉ ሳይሆን ለቀው እንደዚህ ነው እሺ እንደዚህ አድርገህ ነው እሺ በየ40 ሴንቲሜትሩ እንደዛ ያያረክት ይላል ኤሌፋንት ወደዚ ሁሴና ና ሁሴና ና ሁሴና አቤት ይሄው እንካ በቆሎ አሁን እቺ 10 ሴንቲሜትር ነች እዚ ጋር አንድ በቆሎ ትላለ እዚ ጋር አንድ በቆሎ ትላለ እንደገና ደግሞ እቺ አሁንም እዚህ ጋር አንድ በቆሎ ትላለ እዚህ ጋር አንድ በቆሎ ትላለ አሁንም እንደዚህ አድርገህ እዚህ ጋር አንድ በቆሎ ትላለ እዚህ ጋር አንድ በቆሎ ትላለ ሀብታሙ አቤት
ይሄ እንጨቱ አሁንም ሁሉ ጊዜ እንደዚህ እንደዚህ ይመጣል ሳይሆን የዚህን ግምት አንዴ ካወቅ በኋላ በግምት እየሰራ መሄድ መቻል አለበት ነው አዎ ምክንያቱም ጊዜ ስለሚፈጅብል ማለት ነው ሁሴን አንተም ይሄንን 10 ሴንቲሜትሩን ሁሉ ጊዜ ከማንሳት አሁን አንድ አይተሃል አይደል ከዛ ማዳበራ እዚህ ጋር ተጥሏል በቆሎ እዚህ ጋርና እዚህ ጋር እሺ በየ 5 ሴንቲሜትሩ እየጣልክ ትሄዳለህ እዚህ ጋር በቃ ጊዜ እንዳይጨርስ እንደዚህ ነው መሆን ያለበት ኒፍታ ክህሎት ስልጠና ላይ ወሰድከው ነገር በጣም ትግበር አድርገዋል አንድ ለአምስቶችም አሰልጥናቸዋል ሁሉም ነገር በጣም ደስ የሚል ነው ስራው ሲታይ ስለዚህ አሁን እኔ የሆነ ሌላ አንድ ለአንተን ምጎበኝበት ቦታ አለ ስለዚህ በዚሁ ቀጥሉ በርቱ እሺ አመሰግናለሁ እሺ አም መልካም ውድ አርሶ አደሮች ከአርሶ አደር ሚፍታ መሐመድ ጋር የነበረን ቆይታ አይታችኋል አርሶ አደር ሚፍታ መሐመድ ለበቆሎ ለመዝራት 0.5 ሄክታር ወይም 2 ማድ ማሳው በሚገባ አዘጋጅቷል ሲያዘጋጅም መጀመሪያ እስከ 4 ጊዜ በ15 ቀን ልዩነት እየደጋገመ አርሶታል ይህም ያደረገበት ዋነኛው ምክንያት አንደኛ የሚዘራው ሰብል ከአረም ለመከላከል ነው ሁለተኛው ከማሳው ከበሽታ ለመከላከል በመጨረሻም ማሳው ከተባይ ለመከላከልና ያሉት የሰብል ቅሪቶች ያው በማገለባብጦ በማረስ ለፀሐይ የማጋለጥ ስራ ነው እየሰራው ምናልባት ይሄ ማሳው በዘር ለመሸፈን ያዘጋጃቸው ግብአቶች አንደኛ 12.5 ኪሎ ግራም ዘር ሌላኛው ለዚህ ማሳ የሚሆን 50 ኪሎ ግራም ኤንፒኤስ ቦሮን እና በመጨረሻም ከ35ኛው እስከ 40ኛው ቀን የሚጨመር ዩሪያ ማዳበሪያ በማዘጋጀት ነው አዘራሩ በተመለከተ ከመስመር እስከ መስመር ያለው ርቀት 80 ሴንቲሜትር እና ከማዳበሪያ ጉድጓድ እስከ ማዳበሪያ ጉድጓድ 40 ሴንቲሜትር በማራራቅ በሁለቱ ዘሮች ደግሞ በ5 ሴንቲሜትር በማራራቅ ነው ዘሩን የዘራው መጨረሻ እናንተም ይሄ ቪዲዮ ተመልክታችሁ ይሄን ያዘራር ስርዓት በመከተል ምርትና ምርታማነታችሁ እንደምታሳድጉ ተስፋ አደርጋለሁ አመሰግናለሁ